ወደ ሸዋ እንገኛለን። የቅድስ አርሴማን ጽላት ይዘን ነው አጅበን ነው እየሄድን ያለ ነው። ይህ ቦታ አሁን የምንሄድበት ቦታ በራእይ ታይቶ በጣም ታምረኛ ቦታ ነው። ገና ታቦቷ በጣም ስሜታዊ ነው የሚያደርገው። በጣም ደስ ይላል። እግዚአብሔር አምላክ ሀገራችንን ሰላም ያደርግልን። ለቤታችን ሰላም ይግባ፣ በረከት ይግባ፣ በሀገራችን ሰላም እርቅ ስምምነት ይስጠን፣ ክፉ ነገር ሁሉ ያርቅልን። በጣም በቅርብ ጊዜ ብቻ ሳይሆን በጣም በተደጋጋሚ በቀደሙት አባቶችና እናቶች በራእይ እየታየ ብዙ ቅዱሳን ያሉበት ፈውስ የሚገኝበት አካባቢ እንደሆነ ይነገራል። የመጀመሪያውን እንግዲህ እግዚአብሔር ጀምሯል ማለት ነው። ቦታው ተውለት ካሲማ ቀበሌ ይባላል። ይህን ሳወራችሁ በጣም እየተናነቀኝ ልጆች ደህና ናችሁ? እንኳን ደስ አላችሁ። ይህ አካባቢ እንግዲህ እኛ በህይወት ቆይተን ቆይቼ ምናልባት እግዚአብሔር ፈቅዶ እንግዲህ ከተወሰነ ዓመታት በኋላ እግዚአብሔርን ተአምር የምናይበት አካባቢ ነው። መስቀለኛ ቦታ ነው። በድሮን ከላይ ፎቶ አንስተ ነው አይተ ነው ነበረ። በጣም የሚገርም ቦታ ነው። ብዙ ትልልቅ ዋሻዎች አሉ። እስከዛሬ ሰው ገብቶባቸው የማያል ዋሻዎች አሉ። አሁን በጣም ከፊታችን ከምታዩት ቆላ ውስጥ ነው፣ እዛ ጅረት ውስጥ ነው ይዘን እየሄድን ያለ ነው ማለት ነው። እንግዲህ እግዚአብሔር አምላክ በሀገራችንን በድጋሚ ሰላም ያርግልን። በጸጋ ቤታችን ይብላ፣ በበረከት ይብላ። ተሾማ